ስለ ልማድ ነው የምናውረው ስለጎጂ ልማድ በአማርኛ እንዴት ነው የትርፍ ጊዜ ልማድ ነው የሚለው እንግዲህ ጉግል ምን ያህል ፎሬን እንደሆነ ነው እንደዚህ ኮንሰፕቶች ለኛ የራሱ ቃል የለውም ገባ ሆቢ ነው ብታወረ ምናልባት አማርኛውንም በደንብ ስለማናቁ ሊሆን ይችላል ትራንስሌተር ግን የለም መዝናኛ ሰው የትርፍ ጊዜ ነው አዎ ግን አሁን እኮ ነው የሆነ ሰው ያዝናናኛለ በትርፍ ጊዜ የምሰራው ስራ ነው ግን አንድ ቃል ሊመጣልኝ አልቻለምየለንም ቃል ኮንሰብቱ አለን የምር የተለመደ ነገር አለ። በቃ ሆቢ ለኢትዮጵያ አያስፈልጋት ለዛ በኩ ቃል የሌለው ግን ድሮ የልጆች ጊዜ ምናም ስናይ ተማሪዎች በትርፍ ጊዜያቸው መጽሐፍ ያነባሉ ያደረጋሉ ያ ን ሆቢ ነው ግን እንዳልከው ምናልባት ሆቢ በሚባል በትርፍ ጊዜ ውላ ቅድም እያወራ ነበር በትርፍ ጊዜ የሚባል ነገር የለም ሰዓት አይተርፍም

ኮመንት ላይ ያስቀምጣል እና ከልማድ ጋር በተገናኘ እንዳልኩ ነው ብዙ የእኛ ሀገር ልማድ ምን ምንድን ናችሁ ኳስ አይ ልማድ ሆቢ ራሱ ይዘት ኒው ኮንሰፕት ወይስ ለምሳሌ አስራ ስድስተኛው ሆቢ ነበረ ህዝብ ሆቢ ነበረ ወይ ምን ይሰራል ሆቢ ህይወት ነው አሁን እኮ አንዳንድ የተታሰበው ሆቢንም ያመጣው ነገር ምናልባት የአኗኗራችን ሁኔታ በጣም ስትረስፉል ስለሆነ ሌላ ነገር ሊያስፈልግ ይችላል ከኖርማል ከምታረገው ነገር ምናልባት በፊት የሚኖሩ ሰዎች ደግሞ ዝም ብለው ነው የሚኖሩት ዝም ብሎ ስራና ሌላ ላይፍ ብለው የሚከፋፍሉት ነገር የለም መኖር ነው ማረስ ከሆነ ፓርት ኦፍ ላይፍ የህይወቱ አካል ሄዶ ዝም ብሎ አርሶ ይመጣል ነገር ገበጣ መጫወት ሆቢ ሊሆን ይችላል ምናልባት ቁጭ ብሎ ጠላመጠጣት ሊሆን ይችላል ተሰብስቦ ሳት ዳር መሞቅ እና መጫወት

አንተ አስበበት ያልክ ነው ይመስልታል ምንድን ማለት ያው እንደ ሆቢዎች እንደ እንትን በምትኖርበት ቦታ ባለህ ኢኮኖሚ ደረጃ በአካባቢው ካልቸር ይለያያል እና ኢትዮጵያ ውስጥ ትንሽ ከባድ ነው ሆቢ ማዳበር ለምንድ አንደኛ ብዙ ሰው ሆቢ ብሎ የሚያሳልፍበት ነገር ላይ ምናልባት ፐርሰናል ሆቢ ዴቨሎፕ ካላደረግ በስተቀር የግሩፕ አክቲቪቲ የሚጠይቁ ሆቢዎችን ማድረግ ትንሽ ገብዳል ለምሳሌ አሁን ኳስ እንጫወት ብትል የት ነው የምታገኛቸው ሰዎች የጤና ክለብ ምናም አይ በሰፈር በሰፈር አሁን ለምሳሌ ብትል አሉ ሰዎች ዳኛ ማለት ነው በገዛው ኳስ ላይ እንትን በጣም ናቸው

መዝናኛ መጽሐፍ ከሆነ ነውፎቶግራፊ ከባድ ይመስለኛል በስልካቸው ሁ ይሄ ቦርድ ሴልፎን ምናን የሚሉት አሁን የሚያነሱት ሰዎች አይ እንደ ሆቢ የሚያነሱ ይመስለኛል ያ የተፈጠረው ለፕሮፌሽናሎች ሳይሆን ያ ቶ ው በካሜራ እያነሳ ራሱ በፋይፍጂ ማ እያነሳ መጀመሪያ ግን ብዙ ሰው በስልኩ ነበር የሚያነሳው ያ ጀስት ሆቢ ነው አንዳንድ በስልክ ደጋግመ ደጋግመ ፎቶ ማሳት የምትወድ ከሆነ የሆነ ጥሩ ፒክቸር ልታገኝ ትችላል ያ እንደ ልማድ ሊሆን ይችላል አንዳንድ ሰዎች ደግሞ አይተ ከሆነ ቲቪ ላይ ምናምን እኔ እንኳን ሰው አጋጥሞኛ ቃለን ኮሌክት የሚያደረጉ ነገሮች ቀንሷልሮ የሸክላ ሲዲ ምና የሚሰበስቡ የድሮ ቴፕ ምና የሚሰበስቡ ሰዎች ቴፓውን መሰብሰብ ተጀመረ አንቲኪሆን የሚመስል ነገሮች የሚሰበስቡ ሰዎች ሆቢያቸው ሊሆን ይችላል ግን አይ የምርግን ምን አይነት ሆቢዎች ነው ያሉት ነገር የሆነ ሰው በቃ ሆቢ ይኖረኝ ብሎ ካሰበ ጋዜጣ ማንበብ ሆቢ ሊሆን በቃ እንደዛ ነው ገባ ወደድን ሁላችንም ሆቢ ያለን እኳ እንፈልጋለን ፊልም ማየትም ሆቢ ነው ለምሳሌ ሙዚቃ ሆቢ ነው ግን ወደ ዮ ሀቢዝ ምናምን ጊዜ ምደው የምታደረጉ ሙዚቃ ማዳመጥ ሁሉም ሰው ነው ማየት ስትል አብዛኛው ሰው ብታይቀው እንደዚህ በጣም ምንድነው የሆነ መልስ ነው የሚሰጥ ያ ሰው የተለየ ነገር እነሱ እነዛ ለየት ያሉ ልምዶች ምን ምን ሊሆኑ ይችላሉ ለኛ መሆን የሚችሉ ስፖርት አለ ከዛ ደግሞ ወጣ እንበል እስኪ ስፖርትከስፖርትም እኮ በጣም ሊሚቲንግ ነው ከእግር ኳስ ዳንስ የሚደንሱ ሰዎች ዳንስ በራስ ቤት ዳንስ ክላስ ቢሆን መሆን የለበት ጂም እንደ ሆቢ የሚሰሩ ሰዎች አሉ ጂም ሆቢ ነው በደንብ እንደ የሚሰሩ ሰዎች አሉ ለጤና የሚሰሩ ሰዎች አሉ ታቃለኩ እጅ ውስጥ ገብጠ ይሰው አሉ ተከርቶ የሚሰሩ ሰዎችም አሉ ብሮክ ነው ያረሳሳል ግን እና ግን ምን ማድረግ ይቻላል ሌላ ስዕል መሳል የሚቀርጡ ሰዎች አሉ ግን ካልተማርከው በስተቀር ወይም ከልጅነት ጀምሮ የሳልክ ካልነበረ አሁን የተነስ ሰልስል ብል ሆቢ መሆን ይችላል ይችላል ፖይንቱ ምንድን ነው የሚያዝናናህ ነገር እና የምትወደው ደስ የሚል ነገር ነው ወይ ነው የምታደረገው ነገር እንደ ብዙ አጨናንቀ የሆነ ባላንሱ ማግኘት ለእኛ ፖድካስት ነበር ነበር ቴሪቶሪዎች ቲክቶክ መስራት ሶሻል ሚዲያ ሆቢ ነገር ከዛ ግን ጥሩ ሆቢ እና ወደ መጥፎ ሆቢ ወደሚለው መሄድ እንችላለን ማለት ነው ሆቢ ጥሩ ይሆናል ወይስ መጥፎ ለምሳሌ ማታ ማታ ሁሌ መጠጣት ሆቢ መሆን ይችላል ግን በደፈናው ከኢንተርኔት ላይ የተገኙ እንደ ሆቢ የተቀመጡ ነገሮች አርቲስቲክ የሆኑ ፍዕል ቀለም መቀባት ወይም ፔንቲንግ ከዛ መስፈን ዳንስ መጽሀፍ ፎቶግራፊ እነዚህ ከአርት ጋር የተገናኙ ነገሮች ናቸው ከዛ አውትዶር የውጭ ደግሞ ተብሎ የተቀመጡት ሀይክ ማድረግ ሀይኪንግ ብዙ ቦታዎች አሉ አዎ ግሩፖች አሉ ስ በጣም ብዙ ግን እንደ ሆቢ ነው ወይስ እንደ ትሬንድ ነው ሰዎቹ እንደ ቢዝነስ ሊሆን ይችላል ለሚሄደው ሰው ነው ለሚሄደው ሰው ግን ሳ ሀቢ